የምናነበው ክፍል ያለው የአመቱ መሪ ጥቅስ ያለበት ስፍራ ነው። ነህምያ ምዕራፍ 8 ዘጋ እንሄዳለን። ቁጥር 10 ላይ ነው ያለው የመሪ ጥቅስ ያለው። ግንኛ ከአንድ ጀምሮ እስከ 12 ድረስ ብናነብ ደስ ይለኛል። ሰባተኛው ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ህዝቡም ሁሉ በውሃ በር ፊት ወዳለው አደባባይ እንደ አንድ ሰው ሆኖ ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን እዝራን ተናገሩት። ካህኑም እዝራ በሰባተኛው ወር በመጀመሪያው ቀን ሕጉን በማኅበሩ በወንዶችና በሴቶች አስተውለውም በሚሰሙት ሁሉ ፊት አመጣው። በውሃውም በር ፊት ባለው አደባባይ ላይ ቆሞ ወንዶችና ሴቶች የሚያስተውሉም ሲሰሙ ከማለዳ ጀምሮ እስከ ቀትር ድረስ አነበበው። የሕዝቡም ሁሉ ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር። ጸሐፊውም እዝራ ስለዚህ ነገር በተሰራ በእንጨት መረባረብ መድረክ ማለት ነው ላይ ቆሞ ነበር። በአጠገቡም መቲትያ፣ ሽማያ፣ አናንያ፣ አርዮ፣ ኬልቅያስ፣ ማአሲያ፣ በቀኙም በኩል ፈዳያ፣ ሚሳኤል፣ መልኪያ፣ ሐሱም፣ ሐሽበዳና ዘካርያስ፣ ሜሱላም በግራው በኩል ቆሞ ነበር። እዝራም በሕዝቡ ሁሉ ላይ ከፍ ብሎ ሕዝቡ ሁሉ እያዩ መጽሐፉን ገለጠ። በገለጠውም ጊዜ ሕዝቡ ሁሉ ቆሙ። እዝራም ታላቁን አምላክ እግዚአብሔርን ባረከ። ሕዝቡም ሁሉ እጃቸውን እየዘረጉ አሜን አሜን ብለው መለሱ። ራሳቸውንም አዘነበሉ፣ በግንባራቸውም ተደፍተው ለእግዚአብሔር ሰገዱ። ደግሞም ኢያሱና ባኒ፣ ሰራቢያ፣ ያሚን፣ አቁብ፣ ሳባታያ፣ ሆዲያ፣ መእስያ፣ ቆሊጣስ፣ አዛርያስ፣ ዮዛባት፣ ሐናን፣ ፌልያ፣ ሌዋውያኑም ሕጉን ያስተውሉ ዘንድ ሕዝቡን ያስተምሩ ነበር። ሕዝቡም በየስፍራቸው ቆሞ ነበር፣ የእግዚአብሔርንም ሕግ መጽሐፍ አነበቡ። እዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር፣ ሕዝቡም የሚነበበውን ያስተውሉ ነበር። ሐቴርስታ፣ ነህምያም፣ ጸሐፊውም፣ ካህኑ እዝራ፣ ሕዝቡን የሚያስተምሩ ሌዋውያን፣ ሕዝቡን ሁሉ ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው፣ አታልቅሱ፣ እንባም አታፍስሱ አሏቸው። ሕዝቡ ሁሉ የሕጉን ቃል በሰሙ ጊዜ ያለቅሱ ነበርና እርሱም ሂዱ፣ የሰባውንም ብሉ፣ ጣፋጩንም ጠጡ፣ ለእነዚያም ላልተዘጋጀላቸው እድል ፈንታቸውን ስደዱ፣ ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ አላቸው። ሌዋውያንም ቀኑ የተቀደሰ ነውና ዝም በሉ አትዘኑ ብለው ሕዝቡን ሁሉ ጸጥ ያደርጉ ነበር። ሕዝቡም ሁሉ የተነገረላቸውን ቃል አስተውለዋልና ሊበሉና ሊጠጡ እድል ፈንታም ሊሰዱ ደስታም ሊያደርጉ ሄዱ። እንደምናውቀው ሁላችንም የሀገር መሪዎች ወደ ኋላ ከጎተት ነው ነገስታት ብለን እንበል፣ ወይም ደግሞ ወደዚህ ካመጣ ነው ጠቅላይ ሚኒስትሮች፣ ፕሬዚዳንቶች፣ እነዚህ ትልልቅ የታወቁ ሰዎች በሆነ ምክንያት ደስታ ኖሯቸው ድግስ ደግሰው ታላቅ ዝግጅት አዘጋጅተው ወሬውን እንሰማለን። ያ የነሱን ደስታ የኛ ደስታ ለማድረግ ግን በተለይ በጣም ታች ላለው ህዝብ ሩቅ ነው የሚሆነው፣ በጣም ሩቅ ነው የሚሆነው። ስለ እነሱ ደስታ ደስ ይለን ካልሆነ በስተቀር በትክክል የእነሱን ደስታ ለመካፈል በዚያ ለመገኘትና የዛ ባለድርሻ ለመሆን ለተራው ሰው በጣም ሩቅ ነው የሚሆነው። ለዚህ ነው የሚሰጠው ጥሪ በእኛም እንኳ አቅም የጥሪ ወረቀት እንዳይለየት ይላል። እኛ መካከል እንኳ የሚሽከረከሩ የዝግጅት ጥሪ ወረቀቶች እንኳ የጥሪ ወረቀቶች ወረቀት አይለየው ይላል። ምክንያቱም የሚከፍል የሚለይ ነገር ስላለው ነው። ይሄ እውነት ነው። እንዲያውም ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 14 ላይ ምሳሌ ሲመስል ድግስ አዘጋጀ ንጉሥ ነበረ እና ባሮቹን ላከ፣ ውጡና ጥሩ ብሎ እድምተኞቹን ሊጠራ ባሪያው ሄደ እና ሲመለሱ ባሮቹ የተለያየ ዜና ነው ይዞ የመጡት። ንጉሥ ሆይ ይሄ ሰው አንተ የጠራኸው ሰው 5 በሬ ገዝቻለሁ እና እነዚህን ልፈትሻቸው ያስፈልገኛል፣ አልመጣም ብሏል።
ሌላው ደግሞ የርሻ መሬት ገዝቻለሁና ላይው ሄዳለሁና አልመጣም ብሏል። ሌላው የተላከው ሲመለስ ደግሞ ይሄ ሰው ደግሞ እኔ አሁን አግብቻለሁኝና ልመጣ አልችልም ብሏልና ሁሉም አንዳንድ ያመካኙ ከንጉሱ ደስታ እንደቀሩ ምሳሌው ይናገራል። በቃ መጀመሪያ የታደሙት እነሱ ነበሩ የመጀመሪያ ተርታዎቹ። እና በኋላ ግን ንጉሱ በጣም ስለተቆጣ በልውጡ በመንገድ ላይ ያገኛችሁት ሰው በሙሉ ጥሩ ተባለ። እና በመንገድ የተገኙ ሰዎች በሙሉ ወደ ተዘጋጀው ታላቁ ድግስ ንጉሱ ወደ አዘጋጀው ድግስ ወደዚያ ግብዣ ተፈልጋለህ ይላሉ። ሰውን ሲያነሱት አፈሳንጅን የሚመስለው እነሱ ለዚያ ነገር አይመስልም። ግን በቃ ከመንገድ ላምጥ ብሎ አምጥተው ሞላው እና ባሪያው መጥቶ እንዳልከኝ አድርጌያለሁ ግን ገና ብዙ ቦታ አለ አለ። እንግዲያ ውጣና ጉንድሾችን አንካሶችን ያሉት እነሱ ሁሉ ሰብስብና ቤቴን በተቀማጭ ሙላ አለው ይላል ሉቃስ 14 ላይ ታገኙታላችሁ። በእንደነዚህ አይነት ሰዎች ተሞላ። የንጉሱን ደስታ ተካፋይ ለመሆን ቻሉ እነዚያ ሰዎች ከንጉሱ ቸርነት ከንጉሱ ደግነት የተነሳ። የእግዚአብሔር ደስታስ እንዴት ነው? ቅዱስ የሆነው እግዚአብሔር ሁሉን የሚችል እግዚአብሔር ሁሉን የሚያውቅ እግዚአብሔር እሱ ያዘጋጀው ደስታ ለልጁ ያዘጋጀው ደስታ በርሱ ዘንድ ያለውን እግዚአብሔርን ደስታ ስጋ ለባሽ ፍጡር የሆነ ሊካፈለው የሚችለው። መጽሐፍ ቅዱስ በዚህ ነገር ላይ ግልጽ የሆነ አቋም አለው። ሰው የእግዚአብሔርን ደስታ መካፈል የሚችለው በእግዚአብሔር ጸጋ ነው ይላል። በሌላ ነገር ኳሊፋይ የሚያደርግበት የሰው ልጅ ስጋ የለበሰ ፍጡር የሆነ ፍጥረት እንዲህ አድርጌያለሁና ፍጹም ሆኛለሁና በቅቻለሁና ብሎ የእግዚአብሔርን ደስታ የሚካፈልበት አቅም ሰው የለውም፣ ፍጡሩ የለውም። ነገር ግን እግዚአብሔር ደስታውን የሚያካፍለው ነገር ግን ሰው ከእግዚአብሔር ደስታ የሚቀምስ ሰው ተካፋይ የሚሆነው ባለድርሻ የሚሆነው እግዚአብሔር እንዲያው ስለወደደ እግዚአብሔር በነጻ ሊያደርግ ስለፈቀደ እግዚአብሔር ይሁን ብሎ ስለሚያደርገው እግዚአብሔር ሌላውን ሥራ ሰርቶ ስለጨረሰለት እግዚአብሔር ሰው በእምነት እንዲቀበለው አርጎ ስላመጣው ሰው በእምነት በጸጋ ይካፈለዋል እንጂ የሚበቃበት ነገር የለው። ግን ይሄ በነጻ የተሰጠው ነገር ይሄ እንዲያው በፍቅር የተደረገው የእግዚአብሔር ግብዣ የእግዚአብሔር ግብዣ ና ተካፈል ቅረብ ውሰድ የሚለው የእግዚአብሔር ድርሻ ግን የሰውን ትብብር ይጠይቃል። ሰዎች ለመተባበር መፍቀድ አለባቸው። እግዚአብሔር የተመሰገነ ይሁን። መዝሙር 126 ላይ አንድ ጥሩ የደስታ መዝሙር ታገኛላችሁ። መዝሙር 126 ቁጥር 1 እስከ 3 ድረስ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያ ጊዜ አፋችን ደስታን አንደበታችን ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን ደስም አለን ይላል ይሄ መዝሙር ሚለው። እግዚአብሔር የጽዮንን ምርኮ ምርኳችንን በመለሰ ጊዜ እጅግ ደስተኞች ሆንን የሚለው ቃል ህልም እንጂ እውን አልመሰለንም ሚላል አዲሱ መደበኛ ትርጉም። በህልም እንዳሉ ሰዎች ነበር ይሆን ነው እውነት የሆነ ነገር አይመስልም ነበር። እግዚአብሔር አፋችንን ደስታ አንደበታችንን ሐሴት ሞላው ብሎ ይናገራል። እንደውም ሌሎች አህዛብ ደግሞ እግዚአብሔር ትልቅ ነገር እንዴት አደረገላቸው ሲሉ ሰማን እኛም ደስአለን ብሎ ይናገራል። እውነት ነው እግዚአብሔር ይችላል ይችላል። ወንድሞችና እህቶች እግዚአብሔር አፍን በደስታ መሙላት አንደበትን በልልታ መሙላት በሐሴት መሙላት እግዚአብሔር ይችላል። ደስታችሁ ከሩቅ ስፍራ የሚታይ ማድረግ እግዚአብሔር ይችላል። ሌሎች አይተው እግዚአብሔር እንዴት ያለ ትልቅ ምሕረት አደረገላት እግዚአብሔር እንዴት ጎበኛት ማስባል እግዚአብሔር ይችላል። የእግዚአብሔር አምላካችን ስም ብሩክ ይሁን። እግዚአብሔር ደስታውን ሲያካፍል፣ እግዚአብሔር ቀኙን ሲሰጥ፣ እግዚአብሔር መልስ ሲመልስ፣ እግዚአብሔር ሲታደግ ሲረዳ እውነት ሰው አፉ በሳቅ እነሆ ምላሱም ደግሞ በእልልታ ይሞላል። የእግዚአብሔር ስም የተባረከ ይሁን። ይቻላል። የእግዚአብሔር ደስታ ኃይላችን ነው። እግዚአብሔር አምላክ የተመሰገነ ይሁን። የዛሬው ትምህርታችን ዋናው ዓላማ የእግዚአብሔር የሆነውን ደስታ በሕይወታችን ሳናቋርጥ ልንለማመድ የምንችልባቸው መጽሐፍ ቅዱሳዊ መንገዶች ምንድናቸው የሚለውን ነገር ነው የምንመለከተው።
ምክንያቱም እንደምታስተውሱት በመጀመሪያው ክፍል እግዚአብሔር ደስተኛ አምላክ ነው ደስታውንም ያካፍላል ተባብለን ነበር። በሁለተኛው ደግሞ ክፍላችን እግዚአብሔር የእግዚአብሔር ደስታ ኃይላችን የሚሆነው እግዚአብሔርንና እሱ የሰራውን ሥራ ማሰብ ማሰላሰል በዛ ኢንጌጅድ መሆን እሱን ማውጠንጠን እሱን መመልከት እሱን ልብ ማለት በውስጣችን የሚጭረው ደስታ አለ። ያ ደስታ ደግሞ ሰው በልቶ እንደሚበረታ ያ እግዚአብሔር ደስታ በውስጣችን ያለው ደስታ ከሁኔታዎቻችን ውጪ ኃይለኞች ብርቱዎች ያደርገናል ተባብለናል። የዛሬውም ትምርቴ ዋና አላማው እንግዳው ያን የእግዚአብሔርን ደስታ ገንዘባችን እናረግበት የእግዚአብሔርን ደስታ የምንለማመድበት ሳያቋርጥ በሕይወት ዘመናችን በሙሉ የእግዚአብሔር ደስታ በእኛ ዘንድ እየጨመረ የሚሄድበትን መንገዶች ነው መጽሐፍ ቅዱሳዊ መንገዶች እንመረምራለን። ለምንድን ነው መጽሐፍ ቅዱሳዊ ያልኩት? ምክንያቱም ሰዎች በዚህ ዘመን በጣም ቀላል ነው እንደዚህ አይነት ነገሮችን ማግኘት። ደስተኛ መሆን የምትችሉባቸው 7 መንገዶች፣ ደስተኛ መሆን የምትችሉባቸው 10 መንገዶች የሚሉ ብዙ ጽሑፎች መጽሐፍቶች ታገኛላችሁ። እንዲህ አይነቱን አማራጮች ሰዎች ስለሚያቀርቡ ነው እኔ ዛሬ በዚህ ትምህርት ውስጥ መጽሐፍ ቅዱሳዊ መንገዶች ብዬ ማለት የፈለኩት። አዲስ አበባ ሲሄድ አንድ ትልቅ ቢልቦርድ አይቻለሁ ትንሽ ቆየት ብሏል እና ቢልቦርዱ ላይ የሳቅ ትምህርት ቤት ምዝገባ ይላል እና ቀናብዬ መጀመሪያ ጊዜ ሳየው የሁነትም አልመሰለኝም ግን በደንብ ትክክለኛ ሳይ በትክክል የታወቁ ሰው አሉ በዚህ ጉዳይ ላይ የሳቸው ፎቶግራፍ አለ ስልክ ቁጥር ተጽፎበታል የሚለው የሳቅ ትምህርት ቤት ምዝገባ እንዳያመልጦ ነው የሚለው ማለት የሳቀን ጥቅም ደግሞ ያዛ ይማራሉ ተማሮች የሳቀን ጥቅም ሰው ሲስቅ በሰውነት ውስጥ የሚሆነውን ጥቅም ነገር ያወራሉ እንደገና ደግሞ ሰው ከፈቀደና ከፈለገ ቀኑን ሙሉ ሲስቅ ሲንተከተክ የሚውልበትን መንገዶች በፈለክ ጊዜ ሬዲዮ እንደምትከፍት ሳቀህን ከፍተው ፍርፍር ብለህ የምትስቅበትን መንገድ ይነግሩሃል እንደውም ከፈለክ መወዳደር ትችላለህ እና እሳቸው ሐላፊው ሰውዬ 3 አመት ከምን 3 ሰዓት ከምናምን ስቀው በአለም ትልቁ ረጅም ሳቅ የሚስቁ መሳቅ የሚችሉ ሰው ተብለው ታውቀዋል። እና በቃ አንተም ተመዝግበህ ከተመረቅ የምትመረቅበት መመረቂያ ስራ የሚሆነው ልክናችሁ እንደገመታችሁት ነው መሳቅ ነው የሚሆነው ማለት ነው። እና ነገር ግን ዛሬ እኛ ምናየው ግን እንዲህ አይነቱን ነገር ሳይሆን የእግዚአብሔር የሆነውን ደስታ የእግዚአብሔር ደስታ ኃይላችን ነው ስለሆነ የሚለው የተሰጠን ቃል የእግዚአብሔሩ ደስታ በእግዚአብሔር ዘንድ ያለው ደስታ ከጌታ የሚመነጨው ደስታ እግዚአብሔር ለሚወደው ለሚፈልጋቸው የሚሰጠው ደስታ የእርሱ ለሆኑት የሚሰጠው ደስታ ያ የእግዚአብሔር ብቻ የሆነው ደስታ የሚገኘው ወገኖች ሆይ በጌታ መንገድ ብቻ ነው። ጌታ ያዘጋጀው መንገድ አለ እሱ እንዲሁ የሆነ ነገር ተደርጎ የሆነ ግርግር ተፈጥሮ የሆነ ድምጽ ተፈጥሮ የሆነ አርት ክንዋኔ ተከናውኖ በሆነ ክወና የሚገኝ ነገር አይደለም። ይሄ የእግዚአብሔር ደስታ ጥርት ባለ መንገድ በእግዚአብሔር ቃል በዚህ ደስታዬን ታገኛላችሁ ደስታዬን ትካፈላላችሁ በደስታዬ ባለ ድርሻ ትሆናላችሁ ብሎ እግዚአብሔር ያለበትን ነገር እንመረምራለን ማለት ነው። ወደ ነጥቦች የመከመጓት ፍት ይሄንን ብጨምር ደስ ይለኛል። በብሉይ ኪዳን ውስጥ ሁላችንም እንደምናስታውሰው ሰዎች ወደ እግዚአብሔር የሚቀርቡበት መስዋዕቶች አሉ የሚቀርቡ በማድረጉ እንኳን ውስጥም ደሞ በቤተ መቅደሱም በኋላ በቃ የማቋረጥ ፍርአት ከጧት እስከ ማታ የሚከናወኑ በበዓላት በወር መባቻዎች የሚደረጉ ፍርአቶች አሉ። እግዚአብሔር ያስተማራቸው 5 የሆኑ የመስዋዕት አይነቶች እግዚአብሔር አስተማራቸው 5 መስዋዕቶች አለ። ይሄንን አድርጉ ብሎ ዘሌዋውያን ምዕራፍ 1 ምዕራፍ 2 ምዕራፍ 3 ምዕራፍ 4 ምዕራፍ 5 5ቱን መስዋዕቶች ባጭሩ ቁጭ አድርገውልናል። የሚቃጠል መስዋዕት የሚባል አለ፣ የሁል ቁርባን የሚባል መስዋዕት አለ፣ የህብረት መስዋዕት የሚባል አለ፣ የኃጢአት መስዋዕት የሚባል አለ፣ የበደል መስዋዕት የሚባል አለ። እነዚህ 5 መስዋዕቶች አሉ። ሰዎች እንስሳ፣ እህል ወይም ደግሞ ሌሎች በእግዚአብሔር ቃል የተፈቀደውን ነገር አቅርበው የጌታን ፊት የሚያዩበት በእግዚአብሔር ጉባኤ የሚገኙበት መስዋዕት አለ። ከዚያ መስዋዕት ውስጥ የህብረት መስዋዕት የሚባለውን ነገር ነው ሞደው ነገር ሰውነት ትንሽ እሱን አንስቼ ባልፍ ደስ ይለኛል። ወደ ነጥቦቼ የህብረት መስዋዕት ዘሌዋውያን ምዕራፍ 3 ላይ ነው የምታገኙት የሚባለው አቅራቢው
ያቀረበውን ሙክት ያቀረበውን መስዋዕት ካህናቶቹ ያዘጋጁትና ለእግዚአብሔር የሚቃጠለው ፓርት ስቡ ለእግዚአብሔር በእሳት ይቃጠላል። ያ የእግዚአብሔር ድርሻ ነው። ከዚያ ደግሞ ከቀረበው ውስጥ ከተረፈው ውስጥ ደግሞ ለካህኑና ለአገልጋዮቹ የሚወሰድ ደግሞ ማዕድ ለማዕድ የሚሆን የሚበሉት ከዚያ ይነሳል። ለእግዚአብሔር ከቀረበው ነገር የእግዚአብሔሩ ከተቃጠለ በኋላ ከተረፈው ደግሞ ለካህናቱና ለአገልጋዮቹ ይሰጣል። ደግሞ የሚቀራል። ያ የሚቀረው ደግሞ ያ አቅራቢው ሰው በእግዚአብሔር ፊት በካህኑ ፊት ቁጭ ብሎ ይበላዋል። ይሄ የህብረት መስዋዕት ይለዋል እግዚአብሔር ቃል። ለምንድን ነው የህብረት የሚለው? እግዚአብሔር ማካፈሉ ነው። ደስታው የተቀበለውን ነገር እግዚአብሔር የሚያካፍለው የህብረት መስዋዕት ነው። የእግዚአብሔር፣ የካህኑ፣ የአቅራቢው እነዚህ ሶስቱም በአንድ ቦታ ሆነው ያን የቀረበውን አንድ መስዋዕት የሚካፈሉበት የህብረት መስዋዕት ይባላል። የእግዚአብሔር ስም ብሩክ ይሁን። በአዲስ ኪዳን የእግዚአብሔርን ነገር የምንካፈልበት ትልቅ መስዋዕት የራሱን ደም ይዞ የቀረበ ስጋውን የሰጠ ታላቅ የሆነ የእግዚአብሔር በግ ክርስቶስ አለን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር የተመሰገነ ይሁን። በእርሱ ምክንያት የተደረገውን ነገር ግን ፈጽመን እንዳንለቅ ዋናው ነገር ህብረቱ ነው። በቃ እግዚአብሔር ከኛ ጋር ሊካፈል የሚወደው ነገር ስላለው ነው። ደስታ አንዱ መንገድ ነው፣ አንዱ ነገር ነው። እግዚአብሔር ሊካፈለን የሚፈልገው ነገር ነው። እግዚአብሔር ጋር ያለ ነገር ነው። ቀርበን ግን በክርስቶስ በኩል የምንካፈለው ነገር ነው። እግዚአብሔር አምላክ የተመሰገነ ይሁን። እንዴት ነው ይህንን ደስታ የምንካፈለው? እንዴት ነው የሚገኘው የእግዚአብሔር ደስታ? ሁል ጊዜ የትም ቦታ እንዴት ነው የሚገኘው? ሁኔታዎቹ ሳይመቹ ሲቀሩ ጠላት በቀኝህ ቆሞ እየከሰሰ እያለ፣ ጦርነት ዙሪያ ከቦህ እያለ፣ ከነገሩ ውጪ እንዴት ነው ይሄ የእግዚአብሔሩ የሆነው ደስታ? ከልቤ የማይጠፋ የማይወሰድ ደስታ ለእኔ ገንዘቤ ድርሻዬ የሚሆነው። አንደኛ በጣም በግልጽ ዮሐንስ ወንጌል ምዕራፍ 15 16 17 ሶስት ነገሮች ስለሚነግሩን በተከታታይ እነሱና ያለን። አንደኛ ዮሐንስ ወንጌል ምዕራፍ 15 በጌታ በመኖር። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 15 ድረስ ያለው ክፍል ይህንን በትክክል ያስረዳል። እንደዚህ ይላል ጌታችን ኢየሱስ ክርስቶስ፣ እኔ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ካለ በኋላ በእኔ ኑሩ እኔም በእናንተ ብሎ በጣም በግልጽ ይናገራል። በጌታ ስለመኖር ነው ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 11 የሚናገረው። በእኔ ኑሩ እኔም በእናንተ ብሎ ስለ ህብረት ነው የሚናገረው። ይህንን ከእግዚአብሔር ጋር ያለንን ህብረት የሚገልጽበት መንገዱ የወይን ግንድ ያመጣና እውነተኛ የወይን ግንድ እኔ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ፣ ቅርንጫፍ በወይኑ ግንድ ላይ ቢኖር በህይወት ይኖራል፣ ፍሬ ያፈራል፣ ፍሬው እየጨመረ ይሄዳል። ነገር ግን ቅርንጫፉ ከወይኑ ግንድ ተገንጥሎ ለብቻው ቢሆን እንደሚደርቅ ለእሳት እንደሚሆን እናንተም እንዲሁ ያለ እኔ ምንም ማድረግ አትችሉም እያለ ስለ ህብረት ነው የሚናገረው። በእኔ ኑሩ፣ ከእኔ ጋር ተጣበቁ፣ እኔም በእናንተ ልሁን እያለ ነው የሚናገረው። ቁጥር 11 ይዩት። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። በእኔ ስትኖሩ፣ ቃሌ በእናንተ ሲኖር፣ እኔ በእናንተ ስኖር፣ ፍሬ ስታፈሩ፣ ፍሬያችሁ ሲኖር፣ እንደዚህ ባለው መንገድ ከእኔ ጋር ህብረት ሲኖራችሁ፣ መጣበቅ ሲኖራችሁ፣ ከእኔ ጋር ስትያያዙ፣ ይሄ ሲፈጸም በአማኝ ህይወት ውስጥ መደሰት ብቻ ሳይሆን ደስታው ሙሉ የሆነ ሙሉ የሆነ ሙሉ የሆነ ይሄዳል። ደስታ በጣም ትልቅ ካራክተር ነው። የክርስቲያን የአማኝ ህይወት መግለጫውም ሰው በቁመቱ በስጋ ሰውነቱ በቁመቱ አደገ ብለን ለማለት መትረን ለክተን እንደምንናገር መንፈሳዊ ህይወታችን ከጌታ ጋርም በጣም እየተጣበቅን መሄዱ የሚታወቅበት አንዱ ምልክት በራሱ በጌታ መደሰት ነው። ደስታው ነው መለኪያው።
ምን አለ ጌታ ደስታልን እነዚህ መኪና ያላቸው ሰዎች የመኪናውን ዘይት መለኪያ ሊቤሎ ይለካሉ ይሆነች ዘንጋለች አጥልቀው ያወጡና ያዩታል ዘይቱ እንዳለ እንደሌለ እና በመንፈሳዊ ረገድም የክርስቲያን ህይወት ከጌታ ጋር የመጣበቁ በደንብ ቅርንጫፉና ግንዱ የመያያዛቸው በግንዱ ያለው ህይወት ወደ ቅርንጫፉ የመምጣቱ ነገር አንዱ መለኪያው ነገር ደስታው ፍጹም ይሆነ እየሞላ መሄዱ ነው ለዚህ ነው ሐዋርያ ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ጨርሱት ደስ ይበላችሁ ደግሜ ላለው ደስ ይበላችሁ ግን እዩት ሁል ጊዜ ነው የሚለው ሁሉ ጊዜ መደሰት ይቻላል ጌታ የሚለው አዎ ቅርንጫፉ በወይኑ ግንድ እስከተጣበቀ ድረስ ሁሉ ጊዜ ብሎ ነው የሚመልሰው ሁሉ ጊዜ ደስ ይበላችሁ አይደለም የሚለው ሁሉ ጊዜ በጌታ ደስ ይበላችሁ መደሰቻው መስመር መደሰቻው አውድ ያለው ጌታ ነው ክርስቲያን የሚደሰተው በዚህና በዚያ ነገር ሳይሆን ሁሉ ጊዜ ደስ ይበላችሁ አይደለም የሚለው ሁሉ ጊዜ በጌታ ደስ ይበላችሁ ይሄ በጌታ የሚለው ነገር በጣም ኃይለኛ ንግግር ነው የአዲስ ኪዳን ሐዋርያ ጳውሎስ ብዙ የሚጠቀምበት ቃል ነው ከጌታ ጋር ያለንን ህብረት በእምነት ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታና አዳኝ እንደሆነ አምነን በመንፈስ ዳግም ልደት ተወልደን ህይወታችንን ለሱ ሰጥተን እሱን እየተከተልን ምን ኖርበት ይሄኛው አይነት ህብረትና አንድነት ከኃጢአት በኃጢአት በስጋ ክፉ ምኞት በአለም ከምንገዛበት የቀደመው ኑሮ ተላቀን በክርስቶስ ኢየሱስ ህግ በክርስቶስ ኢየሱስ መንፈስ ህግ የምንተዳደርበት አዲሱ ህይወት እሱ በጌታ የምንሆነው ነገር ከዚህ በፊት የነገርኳችሁ ምሳሌ ተሳውሳላችሁ አለም አገልጋዩ ልጅቷን ሁሉ ጊዜ እናትሽ እንዴት ናችሁ ይላታል ምክንያቱም እሷ ብዙ ጊዜ ለእናቴ ይጸልይ ስለምትለው እናትሽ እንዴት ናችሁ ያለች ጠይቃ ነው አንድ ቀን እንደዛው ስትለው በጌታ ናችሁ እንዴ ብሎ ጠየቃት የምር አሰበችበትና አንዳንዴ በጌታ አንዳንዴ በሷ በራሷ ነች እንደዚህ የሌለበቱ ማለት ነው እንደዚህ የሌለበቱ በጌታ ተጣብቀን በእምነት ከሱ ጋር ታይዘን ህይወታችንን ለሱ ሰጥተን ከጌታ ጋር ሆነን የምንኖረው ኑሮ በጌታ ደስ ይበላችሁ ይላል እና የእግዚአብሔር የሆነው ደስታ የሚገኝበት የእግዚአብሔር የሆነው ፌሽታ የሚገኝበት ከሁኔታው ከነገሩ ውጪ የተለየው ነገር የሚገኝበቱ የመጀመሪያው መሰረቱ ያለው በጌታ መሆን በጌታ መሆን ነው ለዚህ ነው ሮሜ 15 ቁጥር 13 ላይ የተስፋ አምላክ በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይስጣችሁ ብሎ ይናገራል በማመናችሁ በኢየሱስ ክርስቶስ ላይ ባላችሁ እምነት ከእርሱ ጋር ባላችሁ ህብረት በጌታ በመሆናችሁ ደስታንና ሰላምን ሁሉ ይስጣችሁ ብሎ ይናገራል በጌታ በመኖር እንኳን እግዚአብሔር አይኖቻችሁን ከፈተ የህይወትን ራስ እንኳን ተቀበላችሁት ያንን ዜና ስትሰሙ ልባችሁን ከፍታችሁ እጃችሁን ሰጣችሁ ጌታ ሆይ ወደ ህይወቴ ግባ ብላችሁ ይህን የደስታ ምንጭ ይህን ራሱ ደስታ ይሆነውን ከእግዚአብሔር ማቋርጠውን ደስታ የምትቀበሉበትን ህይወት እንኳን ጌታ ሰጣችሁ የእግዚአብሔር ስም ብሩክ ይሁን አሁን ወደ ዮሐንስ ወንጌል ምዕራፍ 16 እንሄዳለን አንድ ገጽ እናልፍና ዮሐንስ ወንጌል ምዕራፍ 16 ሁለተኛውን መንገድ ይነግረናል በጌታ መልስ ሁለተኛው ሐሳባችን እሱ ነው ዮሐንስ ወንጌል ምዕራፍ 16 አንድ ገጽ እንሄድና ከቁጥር 20 ጀምሮ ላንብብላችሁ እንዲህ ይላል እውነት እውነት እላችኋለሁ እናንተ ታለቅሳላችሁ ሙሾ ታወጣላችሁ ዓለም ግን ደስ ይለዋል እናንተም ታዝናላችሁ ነገር ግን ሐዘናችሁ ወደ ደስታ ይለወጣል ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች ነገር ግን ሕፃን ከወለደች በኋላ ሰው በአለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም እንግዲህ እናንተ ደግሞ አሁን ታዝናላችሁ ነገር ግን እንደገና አያችኋለሁ ልባችሁ ደስ ይለዋል ደስታችሁን የሚወስድባችሁ የለም ከፍ ብዬና ነበብኩት አሁን ከ23 ጀምሮ አነባለሁ በዚያን ቀንም ከእኔ አንዳች አትለምኑም እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል እስካሁን በስሜ ምንም አልለመናችሁም ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ ብሎ ይናገራል በጌታ መልስ ነው አንዱ ምን ደስተው ጌታ ራሱ አለ ምንድነው የሆነው ነገሩ ደቀ መዛሙርቱን ጥቂት ጊዜ አለ ታዩኛላችሁ ጥቂት ጊዜ አለ አታዩኝም ብሎ ሲላቸው ክርክር ሆነ መካከላቸው ምንድነው የሚለን ጥቂት ጊዜ አለ ታዩኛላችሁ ጥቂት ጊዜ አታዩኝም ይለናል ብለው እንደሚነጋገሩ ሲያውቅ ጌታ መልስ ሰጠ እንዲህ ስላልኳችሁ ትነጋገራላችሁ ደግሞ ልባችሁ አዝኗል እና እኔ አዝኗል ብሎ ነገር ግን ይላቸዋል
ይሄ የናንተ ሀዘን ሴት የምትወልድበት ጊዜ ሲደርስ እንደደረሰው አይነት ነው። እርሷ ምጧ ስለደረሰ ይጨንቃታል፣ ታዝናለች፣ ይከብዳታል፣ ፍርሃት ይኖራታል። ነገር ግን ሕፃኑ ደግሞ በተወለደ ጊዜ በደስታ በዓለም ተወልዷል የሚለው በደስታ ተወልዷልና ሕፃኑን ሲያሳዩት ግን ከዚያ መከራ ከዚያ ስቃይ ውስጥ የፈገገ ፊት ያረፈ ፊት ሳሳያቸዋለች። ይኸውልሽ ብለው ያሳዩታል። ልክ እንደዛ ነው። የእናንተ የአሁኑ ሀዘን ወደ ደስታ ይቀየራል። የአሁኑ የእናንተ ሀዘን ወደ ደስታ ይቀየራል። ይሄ ብቻ አይደለም፣ ከደስታ ተለውጦ ከሀዘን ተለውጦ ደስታ መሆን ብቻ ሳይሆን ይሄ ደስታ ደግሞ የሚወስድባችሁ የለም። ኦ እግዚአብሔር ስም ብሩክ ይሁን። እዩት፣ የዓለምን ደስታና በጌታ የሚገኘውን ደስታ ነው ያነጻጸረ የሚነግራቸው። የዓለሙ ደስታ የሚወሰድ ደስታ ነው፣ ተለዋዋጭ ደስታ ነው፣ በሐዘን የሚያልቅ ደስታ ነው። የእናንተ ደስታ፣ እኔ የምሰጣችሁ ደስታ ግን የማይወሰድ ደስታ ነው፣ ቋሚ ደስታ ነው፣ እየጨመረ የሚሄድ ደስታ ነው። ፍጻሜው ደስታ የሆነ በጌታ ከጌታ የሆነ ደስታ ነው ብሎ ይላቸዋል። ስለዚህ ጌታ ምን አላቸው? ከኔ አንድ ነገር እውነት እላችኋለሁ፣ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ሁሉን ነገር እዛው እሱ አለ፣ ለእሱ ነው የሚጠይቁት። ጌታ ሆይ እንደዚህ እናርግ፣ ጌታ ሆይ እንደዚህ እናርግ፣ ቀጥታ ነው የሚጠይቁት። ትዝ ይላችኋል ያለ አንደውም አንድ ቀን እኮ ጌታ ሆይ እሳት እንጥራና እነዚህን ሰዎች ሁሉ ሙልጭ እናርጋቸው አሉት። በቃ ሁሉን ነገር እሱ ነው የሚጠይቁት። ይህን ያደርግላቸዋል። እንጀራ አለቀ ቢሉት እሱ ነው የሚጠይቁት። በቃ ይሄ ምን ይሆናል ካሉ እሱ ነው የሚጠይቁት። እዛው አለ፣ ሁሉን ነገር ይፈጥርላቸዋል፣ ያደርግላቸዋል። ጌታ ግን አለ እኔ የማልኖርበት በአጠገባችሁ የማልገኝበት ጊዜ ይኖራል። ያን ጊዜ ልክ ዛሬ እንደምትጠይቁት ዛሬ እንጀራ እኮ የለም ስትሉ እንደማትጠራጠሩት ዛሬ የሚያስቸግራችሁ አጋንንት ገጥሞ እንደዚህ ከሆነ ሲባል ምንም ሳትጠራጠሩ እንደምታረጉት በዚያን ቀንም ሳትጠራጠሩ ትኖራላችሁ። እንዴት ነው የሚኖሩት? በስሜ ትለምናላችሁ። እስካሁን በስሜ ምንም አልጠየቃችሁም፣ በዚያን ቀን ግን በስሜ ትለምናላችሁ። እኩል ነው ፊት ለፊት እንደምትጠይቁኝና እንደማደርግላችሁ በስሜ ስትጠይቁም እኩል ነው። አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እግዚአብሔር ይመስገን። እንዴት ያለ ደስ የሚያሰኝ ነገር ነው! አብ በስሜ የምትለምኑትን ነገር ሁሉ ይሰጣችኋል። እኔ አይ ቲንክ ይህን የተስፋ ቃል እንደ ቼክ እየመነዘሩ የኖሩ ነው የሚመስለኝ እነዚህ ደቀ መዛሙርቱ። ሲሪየስሊ ነው ቃሉን የወሰዱትና የገጠማቸው መታሰር ቢገጥማቸው፣ የታመመ ቢገጥማቸው፣ የሞተ ቢገጥማቸው፣ ስደት ቢገጥማቸው፣ ምንም ነገር ቢገጥማቸው ይሄንን እየመነዘሩ የኖሩ ነው የሚመስል። አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ስለዚህ ደስታችሁ ፍጹም እንዲሆን፣ ደስታችሁ ሙሉ እንዲሆን፣ ደስታችሁ እየጨመረ እየባሰበት እንዲሄድ ለምኑ፣ ትቀበላላችሁ። ስለዚህ ደስ ይላችኋል። የጌታን ደስታ አንዱ የምንለማመድበት መንገድ ጸሎት ነው። እንጸልያለን፣ እሱ ይመልሳል። እንጸልያለን፣ እሱ ይመልሳል። አሚን። የጸሎታችን እንኳን ትልቁ ነገሩ ይሄም ነገር ነው እንጂ ሳንጸልይ እኮ እግዚአብሔር ያውቃል። ሳንለምን እኮ እግዚአብሔር ያውቃል። ጾም ሳናውጅ ምግብን ከሰውነታችን ሳንከለክል ሳንጠወልግ ጌታ የሚያስፈልገንንና የምንጠይቀውን ነገር በደንብ ያውቃል። ነገር ግን ፕሮሰሱን እግዚአብሔር ይፈልገዋል። በደንብ ጠይቀ፣ ወራት ጠብቀ፣ በጌታ ፊት ጸንተ፣ እምነትህ ተፈትኖ፣ እንደ ወርቅ ነጥሮ፣ በቦታ ተገኝተ፣ አምላክን እያመለክ እየጠበቅ፣ ጌታ ይሰማል፣ ጌታ ይመልሳል። እግዚአብሔር ከለመነውና ከጠየቅነው በላይ አብልጦ ያደርጋል። እግዚአብሔር ያውቃል ብለህ ታምነህ የጠበክበት ነገር ቆይቶ እግዚአብሔር ሰማይ ከፍቶ ሲሰጥህ፣ ደመና ተሰንጥቆ ሲወርድልህ፣ እግዚአብሔር ነገሮች አንቀሳቅሶ ስላንተ ነገሮችን ቀይሮ አለሁ ብሎ ሲል፣ የሚሰማ አምላክ እንደሚሰማ ታምራት አድርጎ እግዚአብሔር ሲገልጽ፣ የዛን ጊዜ ደስታ በጣም ብዙ ነው የሚሆን። ደስታ በጣም ብዙ ነው የሚሆነው። ወገኖች ሆይ አይ ቲንክ አንዳንዶች እንደዚህ እግዚአብሔር ሲያስገርማቸው የጸሎቱ መልስ ሲመጣ ብሎ የሚጮህ ይመስለኛል። ወይም ደግሞ እንደ አበሻ ይላሉ፣ እንደ አረብ ወንድሞች ጋር ስሜታችንን ፈንቅሎ የሚወጣ ነገር እግዚአብሔር ያደርጋል። ጌታ ያን ማለቱ ነው። ለምኑ ለምኑ። ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ጌታ እኮ አለ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ
ይከፈትላችኋል። እን ደስታችን እኮ እንዲበዛ ነው። ደስታችን እንዲበዛ የጨመረ እንዲሄድ ያንን ልጆቻችንን መጸለይ እናስተምራቸዋለን። አውጥተን መግዛት የምንችለውን ነገር እንዲጸልዩ እናደርጋለን። ከዛ ደግሞ ይገዛና ይመጣል። ጌታን እናመስግንላችኋለን። ይለማመዱታል። ያ ደስታ ነው ወገኖች ሆይ። አባታችንም ልክ እንደዚህ ሆኖ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል አለ። አንደኛ ተሰሎንቄ ምዕራፍ 5 ላይ ይሄንን ቃል ታገኛላችሁ። ሁልጊዜ ደስ ይበላችሁ ይልና ሳታቋርጡ ጸሉ ይላል አጠገቡ። ሁልጊዜ ደስ ይበላችሁ ይልና አጠገቡ ሳታቋርጡ ጸሉ ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 እስከ 18 በሁሉ አመስግኑ ይላል። እነዚህ ነገሮች በጣም የተያዙ ጎረቤታሞች ናቸው። ትለምናለህ፣ እግዚአብሔር ይሰማሃል፣ ደስ ይልሃል። ሁልጊዜ ትደሰታለህ፣ ትጸልያለህ፣ ታመሰግናለህ። እነዚህ በጣም የተያዙ ነገሮች ናቸው በክርስቲያን ሕይወት ውስጥ። ዕዝራ ምዕራፍ 6 ቁጥር 21 እስከ 22 እንደዚህ ይላል። እግዚአብሔር ደስ አሰኝቷቸዋልና የእስራኤልን አምላክ የእግዚአብሔርን ቤት ለመስራት እጃቸውን ያጸና ዘንድ የአሶርን ንጉሥ ልብ ወደ እነርሱ መልሷልና የቂጣውን በዓል 7 ቀን በደስታ አደረጉ ይላል። በእዝራ ታሪኩን ታውቁታላችሁ። እዝራና የነህሚያን ታሪክ በቅርብ ጊዜ ስለተመለከትን ሥራው ተጀምሮ እንዲቋረጥ ሆነባቸው። ከተቋረጠበት በኋላ በነቢያቱ ቃል ልባቸው ተነሳስቶ መስራት ሲጀምሩ ተቃዋሚ ተነሳባቸው። ነገር ግን ደብዳቤ ጻፍና ይጠየቅ ተባለ። ወደ ሄድ ኳርተሩ ደብዳቤ ተጽፎ ተጠየቀ። ንጉሱ ዛለው መዝገብ መርምሮ ልክ ነው ቂሮስ የሚባል ንጉስ ከዚህ በፊት እንዳዘዘ ቤቱ እንዲሰራ መዝገብ ተገኘ። ያንን ሪፈር አድርጎ የነበረው ንጉስ ዳሪዮስ ለነዚህ ጻፈላቸው። ስራው እንዳይቋረጥ የተፈቀደ ነገር ነው አግዟቸው የሚል ደብዳቤ መጣ እና ደብዳቤው ሲነበብ ስራው ቀጠለ ተፈጸመ ይልና ዕዝራ 6 ቁጥር 22 ላይ እግዚአብሔር ደስ አሰኝቷቸዋልና የእስራኤልንም አምላክ የእግዚአብሔርን ቤት ለመስራት እጃቸውን ያጸና ዘንድ እግዚአብሔር ይህን አርጓልና የአሶርን ንጉሥ ልብ ወደ እነርሱ መልሷልና የቂጣውን በዓል 7 ቀን አደረጉ ይላል። 7 ቀን አመሰገኑ፣ ደስ ብሏቸዋል ይላል። ደስ ብሏቸዋል። ኦ ወገኖቹ እግዚአብሔር ጸሎት የመለሰላችሁ ይገርማል እኮ ብላችሁ አትተውት። ማባዛት እግዚአብሔር ያስተምረን። ወንድማችን ጠርታ አልሰማህም? ጌታ እኮ እንዲያደረገልኝ። እህታችን ጋር ሄደን ጌታ እኮ እንደዚህ ያደረገልኝ። በቤተ ክርስቲያን እንናገር መናገር እንችላለን፣ ለጎረቤት መናገር እንችላለን። እግዚአብሔር ያደረገልን ነገር ደንቆን ከደስታ ስናበዛው ስንናገረው ወገኖች ሆይ እግዚአብሔር ይከብርበታል፣ ደስታችሁ ይጨምራል፣ ይበዛል። የእግዚአብሔር ስም ብሩክ ይሁን። አንድ በጣም እናቀው ወንድማችን አለ። ለልጆቹ ሁሉ በየአመቱ ክፍል ሲቀይሩ ለእያንዳንዳቸው በተለያየ ቀን የምስጋና ቀን ያዘጋጃል። ማለት የምስጋና ቀን ካዘጋጀ ያው ምንም ሰው ይመጣል እና ሰው ይበላል፣ ይጠጣል፣ ህብረት ያደርጋል፣ ነገር ያደርጋል፣ ያረጋዋል። የምስጋና ቀን ለልጃችን ይልና ቁጥሩን ጠቅሶ ለሶስተኛው ልጃችን ከክፍል ወደ ክፍል ስለተዛወረበት የምስጋና ቀን አለ ይጠራል። ደግሞ ከአንድ ሳምንት በኋላ ደግሞ እንደገና መልሶ ይጠራል። የሚቀጥለው ማመት እንደሱ ያደርገዋል። አንድ ተማሪ ስንት ክፍል ነው መጨረስ ያለበት? 12 ድረስ። በሶስት ካበዛችሁ ስንት ጊዜ ነው የሚያመሰግነው? 36 ልክ ናችሁ። እንደሱ ነው የሚሆነው። ወገኖች የምስጋና ቤት ይሁን ቤታችን። ኑሯችን የምስጋና ይሁን፣ የደስታ ይሁን፣ የፌሽታ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ለሚያመሰግኑ ላላቸው ምን ይሆንላቸዋል? ይጨመርላቸዋል ነው የሚለው። ትደሰታለህ፣ ደስታህን ያበዛዋል፣ ደስታህን ይጨምርብሃል። የእግዚአብሔር ቃል ደስ ነው የሚለው። ጸሎታችን አንዱ ፐርፐዙ በጌታ ደስ እንዲለን ነው። ሶስተኛ ወንጌል ልፍጠን። ዮሐንስ ወንጌል ምዕራፍ 17 ጋር እንሄዳለን። እንደገና አንድ ገጽ እንሄዳለን። ዮሐንስ ወንጌል ምዕራፍ 17 አሁን ጌታችን ኢየሱስ ክርስቶስ የታላቅ ካህንነቱን ጸሎት የጸለየበት ክፍል ነው። የጌታ ጸሎት ነው ሪከርድድ የሆነው ዮሐንስ ወንጌል ምዕራፍ 17 ላይ። እዛ ጸሎቱ ላይ ግን በጣም የሚገርም ነገር ነው የሚናገረው። ቁጥር 13 ላይ አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። ጌታ ኢየሱስ ነው ለአባቱ የሚናገረው። አሁን ወደ አንተ እመጣለሁ ይለዋል ለአብ
በእነርሱም ዘንድ ደስታዬ የተፈጸመ ሙሉ እንዲሆንላቸው ይህንን ባለም እናገራለሁ። ይህን የሚለው ቃል የሚያመለክተው አጠቃላይ ትምርቱን ነው። አጠቃላይ ትምርቱን ይህንን ምዕራፍ 15 ቁጥር 11 ላይ ታገኙታላችሁ። ደስታዬ በእናንተ ዘንድ ፍጹም እንዲሆን ይህን ነግሬያቸዋለሁ ብሎ የሚለው ያለውን የነገራቸውን እስካሁን የተናገረውን ትምርቱን ንግግሩን የጠቀሰውን ብሎ ነው የሚጠቅሰው። ይህንን ቁጥር 14 ላይ ዩት ቁጥር 14 17 ቁጥር 14 እኔ ቃልህን ሰጥቻቸዋለሁ ይላል። እሺ ቁጥር 6ን ደግሞ ዩት ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው ያንተ ነበሩ ለኔም ሰጣቸው ቃልህን ተጠብቀዋል ይላል። የሰጣቸውን ቃል ተጠብቀዋል። ቁጥር 8ን ደግሞ ዩት የሰጠኸኝንም ቃል ሰጥቻቸዋለሁ ይላል። እና ጌታ የሚለው ምንድነው? ለአብ የሚለው እኔ ወደ አንተ መጣለሁ በእነሱ ዘንድ ደስታዬ ሙሉ እንዲሆን ቃልህን ሰጥቻቸዋለሁ ቃልህን አቅርቤላቸዋለሁ ይህንን እናገራለሁ ይህንን አደርጋለሁ ብሎ ነው የሚናገረው። የጌታ ቃልና የእግዚአብሔር ደስታ በልባችን በጣም የተያያዙ ነገሮች ናቸው። ቀጥተኛ ነገር ነው ያላቸው። ነህምያ ምዕራፍ 8 ቁጥር 12 ላይ ህዝቡ ሁሉ የተነገረላቸውን ቃል አስተውለዋልና የሚለውን ቃል ቅድም አንብበናል። ህዝቡ ሁሉ የተነገረላቸውን ቃል አስተውለዋልና ሊበሉ ሊጠጡ እድል ፈንታም ለሌላቸው ሊሰዱ ደስታም ሊያደርጉ ሄዱ ይላል። በቃሉ ያለው ደስታ በጣም ቀጥታ ነው። ቃሉ ስንቀበለው ስንሰማው ስናሰላስለው ስናስታውሰው በልባችን መዝገብ ውስጥ ስናስቀምጠው ያ እግዚአብሔር ቃል በውስጣችን ሲሰራ ሲላወስ ሲንቀሳቀስ የእግዚአብሔር ቃል ከደስታችን ጋር ቀጥተኛ ግንኙነት አለው። በጣም ቀጥተኛ ግንኙነት አለው። ኤርሚያስ ይህንን በደንብ ያውቃል። ኤርሚያስ ምዕራፍ 15 ቁጥር 16 ላይ ቃልህ ተገኝቷል ይላል። እኔም በልቼዋለሁ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ብሎ ይናገራል። የእግዚአብሔር ቃልና በእኛ ልብ ውስጥ ያለው ደስታ በጣም ቀጥታ ግንኙነት ነው ያላቸው። ቃልህ አቬለብል ነው፣ በባይብል ስተዲ አቬለብል ነው። ቃልህ በወንድሞቼ በእህቶቼ ዘንድ አፍ አቬለብል ነው። ቃልህ በቤተ ክርስቲያን ስብከትና ትምህርት ቀርቦልኛል። ቃልህ በእጄ መጽሐፍ ቅዱስ ሳንበው ቀርቦልኛል። ቃልህ ተገኝቷል። ቃልህ በጣም ቅርብ ነው። እግዚአብሔር ይርዳ። በእውነት ጮማው ተገኝቷል እኮ እንደማለት ነው። ቃልህ ተገኝቷል፣ እኔም በልቼዋለሁ። የዚች ዓለም እኮ መልኳ ክፋቱ አንዳንዱ ምንም የሚበላው ነገር የለውም፣ የሚላስ የሚቀመስ የለውም። አንዳንዱ ደግሞ ሁሉ ነገር ሞልቶት አልበላ ይለዋል። የዚህ ዓለም መልክ ነው። ኤርሚያስ የሚለው ጮማው ተገኝቷል፣ ቃልህ ተገኝቷል፣ ይኸው አቬለብል ነው። ለብቻዬ ሳነበው ከወንድሞች ጋር ሳጠናው ባይብል ስተዲ ሲሄድ ቤተ ክርስቲያን መጥቼ ስቀመጥ በዙሪያዬ ቃልህ ተገኝቷል፣ እኔም በልቼዋለሁ። እግዚአብሔር ይባርከን። በእውነት ቃሉን ለመስማት የሚቸኩል ልብ ይስጠን። ቃሉን ለማንበብ የሚፈጥን ልቦና እግዚአብሔር ይስጠን። ቃሉን የሚያስብ የሚያሰላስል መንፈስ እግዚአብሔር በውስጣችን ያነሳሳ። ለቃሉ ጓደኛ፣ ለቃሉ ቅርብ፣ ለቃሉ ወዳጅ እግዚአብሔር ያድርገን። የቃሉ ወዳጅ ያድርገን። ቃሉን ማስታወስ ደስ የሚለን፣ ቃሉን ማሰብ ደስ የሚያሰኘን ያድርገን። በእውነት ይሄ እኮ በጣም ትልቅ ነገር ነው ወገኖች፣ በጣም ትልቅ ነው። የእግዚአብሔር ደስታ እንዲበዛ የእግዚአብሔርን ቃል መፈለግ፣ የእግዚአብሔርን ቃል መብላት፣ መጠጣት፣ መስማት፣ ማንበብ፣ ማሰላሰል፣ ማስታወስ፣ እግዚአብሔር ይህንን ያብዛልን። አሜን። ጊዜን ካልተሻማ አንድ ነገር ብነግራችሁ ጥሩ ነው። እኔና አልሚ እንደተጋባን ሴክ ተወልዳ በአምስተኛው ወር እኔ ፖላንድ የሚባል ሀገር ሄጄ ነበር እና እዛ ሄጄ ያው ትኩስ እንትን ነው ጋብቻ ስለሆነ ፍቅሩ ብዙ ነው እና አንዱ ያደረግነው ነገር ምንድን ነው፣ እሷም በየሳምንቱ የእኔ ደብዳቤ ደረሳትም አልደረሳትም እኔ ምን ልበል አልበል የለም በየሳምንቱ ዝም ብላ የተወሰነ ገጽ ደብዳቤ ትጽፋለች። እኔም እንደዚሁ እጽፋለሁ። ኮንቴንቱን ማሰብ ትችላላቸው፣ ፍቅሩ ስላለ እሷም ትጽፋለች፣ እኔም እጽፋለሁ። እዛ ፖላንድ ከእኔ ጋር የነበሩ አበሾች ደብዳቤ የሚደርሳቸው ከስንት ጊዜ በኋላ ነው። ሲደርሳቸው ለደረሳቸው ደብዳቤን የሚመልሱት ልዩነታችን እየሰፋ መጣ ማለት ነው። እኔ ደረሰኝም አልደረሰኝም እሁድ ከሰዓት በኋላ ሁሌ እጽፋለሁ እና ሁልጊዜ ደግሞ ሳጥን ጋር ስንሄድ እኔ የሚደርሰኝ ነገር አለ።
እና በኋላ አንደኛው ልጅ ሁሌ እሁድ ከሰዓት በኋላ ሲመጣ ከቸርች ስመለስ ህጽፍ ስለሆነ የሚያኝ አረ ይሄስ ፍቅር አይደለም ኮረንቲ ነው አለ። ክራቱም እኔ ደስ ይለኛል ሷይ ጻፈችው ደብዳቤ ሳነብ እሷን የሰማው ስለሚመስለኝ ቃሏን የሰማው ስለሚመስለኝ ደስ ሲለኝ ሁሉ ግዜ በቃ ነበዋል አሉ። የረጅም ግዜ ደብዳቦች ለረጅም ግዜ ተጠብቂያቸዋል። የሰው ቃል እንደዚህ ስሜቴን የሚነካ ከሆነ የሰው ቃል እንደዚህ ቁጭ አርጎ እንዳስበው የሚያደርገኝ ከሆነ ሰማይ ምድር የሰራ ጌታ ህይወቱን ለኔ ከፍሎ ደሙን አፍስሶ ስጋውን ቆርሶ የልጁን የኢየሱስ ክርስቶስን መንግስት አብሬው እንድወርስ የጠራኝና ገንዘብ ያደረገኝ እግዚአብሔር ቃሉ በአጠገቤ ተቀምጦ እንዴት ዝም ብለዋል? እንዴት ችላ ይባላል? ከዚህ ፍት ነግራቸዋለሁ። መኪና ኢንሹራንስ ልገባ ይርኩባት ቦታ ፈረንጅ ነች እና سنነጋገር ምናም ከዛ ምን እንደምትሰራው ምናምን አለች ነገርኳት። ከዛ በኋላ በር ስለከፈተችልኝ የእግዚአብሔርን ነገር ነገርኳት። አንድ ጊዜ በጀንበ ከፈተችልኝ ቀዳዳ ሁሉ ነገር ተናገረ ሲጨርስ ተበቀችኝና እኔ መጽሐፍ ቅዱስ አለኝ መጽሐፍ ቅዱሴ ቤቴ አለ ራስጌ ነው የሚቀመጠው ቦይፍሬንድ እንኳን ቢመጣ አይነካውም ማለት ኖ እግዚአብሔር የሚፈልገው እንደሱ አይደለም። ወንድሞችና እህቶች ይሄ ቃል ሊያስለቅሰን ይገባል ሊያስቀን ይገባል ውስጣችንን ሊኮረክሮ ይገባል የተነሳንበትን መንገድ አይ አንተ ካላልክ በቃ ትቻውሎ የምንለው ነገር እንደሞ ተስፋ ቆርጠን የደከምንበትን ነገር እዚሁ ስናገኘው ጌታ ብሏል ብለን የምንነሳበት ነገር ይሄ ቃል ልክ እንደ ትዳር ኢንጌጅ የሚያደርገን ነገር ምን ያያዝበት ነገር መሆን አለበት። እናቴ የቀለም ትምህርት አልተማረችም እኔ ስቶልኝ የቀለም ትምህርት አጣቀም በኋላ ነው በመሰረተ ትምህርት በግዴታው መንገድ የተማረችው እና ማንበብ በማትችልበት ዘመን ያባቴ ወንድም አጎቴ ማለት ነው ሁሉ ጊዜ ትምህርት ቤት ቀን ሲማር ይመጣና ማታ ቁጭ ብሎ ያድራል መጻፉን ሲያነብ እና እናቴ እስካሁን ድረስ የሚገርም ነገር የማረሳው ነገር ተናገረች። አንድ ቀን በጉራግኛ አባታ የባላችሁና እንትን ወንድም እርሶ ነው የምትሉት እርሶ ነው አለች። አቤት ትግባባላችሁ እንዴ አለች። ያ በጣም ትልቅ ጥያቄ ነው ትግባባላችሁ አለች። ወንድሞችና አቶች በጌታ ፍቅር ልጠይቃችሁ ትግባባላችሁ ወይ ከዚህ ጋር ትግባባላችሁ ወይ ትዋደዳላችሁ ወይ ትነፋፈቃላችሁ ወይ ይኮረክሯችኋል ያስለቅሳችኋል ያስደስታችኋል ትጓጉታላችሁ ለመስማት ለማየት ለማንበብ ለማካፈል ለማሰብ ለማሰላሰል ከዚህ መጽሐፍ ጋር ትግባባላችሁ ወይ? እጃችሁን ዘርጉ አብራችሁ ልጸልይ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ስለኔም ስለዚህ ቤት በዚህ ስላለው ጉባኤ በየቤታቸው ሆኖ ጌታ እግዚአብሔር ሆይ በፊት ተቀምጠው በአንተ እግር ስር ተኮልኩለው የሚሰሙትን እግዚአብሔር ሆይ ልባቸውን ሐሳባቸውን ሁሉ ወደ አንተ ያነሱትን ልጆችህን እንድታስበን በኢየሱስ ስም ጸልያለሁ። ሙሉ ፈቃድህን የገለጥክበትን ይህንን መጽሐፍ ምክርህን ሁሉ ያስቀመጥክበት ይህንን መጽሐፍ እግዚአብሔር አንተ ለኛ ያለህን ነገር ሁሉ ምንማርበትን መንገድህን ስርዓትህን ባህሪህን ማንነትህን ሁሉ ምንረዳበት ይህንን ቃል ህይወትና መንፈስ የሞላበት ይህንን ቃል ጌታ እግዚአብሔር ሆይ ቸል እንዳንል አንተ ጠብቀን። እግዚአብሔር ሆይ የምንናፍቅበት ናፍቆት ውስጣችን አስገባ የምንራብበት ረሃብ ውስጣችን አስገባ ሌሎች የሚተኩትን ነገሮች እንዳናስተናግድ መንፈስህ ይርዳን። እግዚአብሔር የዘላለም አምላክ ሆይ ስምህ ይባረክ በጌታ በኢየሱስ ክርስቶስ ስም አሜን። በዚህ ባርከን እኛንም ልጆቻችንን እግዚአብሔር ይባርክ። ዳዊት መዝሙር 119 ላይ እንደሱ አይደለም ያለው ብዙ ምርኮ ካገኘ ሰው ይልቅ በጦርነት ተዋክቶ ምርኮ ከሰበሰበ ጀግና ጄነራል ይልቅ ምርኮ ከበዛለት ባለጠጋ ይልቅ በቃልህ ደስ አለኝ ያን ደስታ እግዚአብሔር ይስጥ። ብዙ ምርኮ ካገኘ ሰው ይልቅ የኔ ደስታ በእግዚአብሔር ቃል በዛ ይላል። ኦኬ አራተኛው ጋር እንሂድ። አራተኛው የመጀመሪያው ያልነው በጌታ መኖር ነው። ሁለተኛው በጌታ መልስ ነው። ሶስተኛው በጌታ ቃል ነው። አራተኛው በጌታ ህብረት ነው። በጌታ ቤት ህብረት እንደዛ አስተካክላችሁ ጻፉት። በጌታ ቤት ህብረት ሐዋርያት ሥራ ምዕራፍ 2 ቁጥር 44 እስከ 47 ድረስ ማንበብ እንችላለን። ምን ይላል 46 ላይ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ
በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት በዕለት በእነርሱ ላይ ይጨምር ነበር። መንፈስ ቅዱስ ከሞላባቸው በኋላ ጴጥሮስ ተነስቶ ሰብኮ በዚያን ቀን 3000 ሰው ድኖ ጌታ በእነሱ ላይ 3000 ወንድሞችና ሴቶች ከጨመረ በኋላ ያለውን ኑሯቸውን ነው የሚነግረን። ያለው ኑሯቸው ያመኑትም አብረው ነበሩ ይላል ቁጥር 44። ያመኑትም አብረው ነበሩ ይላል፣ በህብረት ነበሩ ይላል። ካመነ በኋላ ከዳነ በኋላ ለብቻ የሚባል ኑሮ የለም። ልክ ለብቻ የሚባል እጮኝነት እንደሌለው፣ ለብቻ የሌለው ባልና ሚስትነት እንደሌለው ማለት ነው። አስገዳጅ ሁኔታ ካልመጣ በስተቀር፣ ለጊዜውም ያለያየ ነገር ካልመጣ በስተቀር ትዳር የሁለቱ አንድ ላይ መኖር ይጠይቃል። ልክ እንደዛው ካመኑ በኋላ አብረው ነበሩ ይለናል። እና አብረው ምንድን ነው የሚያደርጉት? አብረውማ የሚያደርጉት ነገር እንደውም እነሱ ያላቸውን ንብረታቸውን ሁሉ ሽጠው አንድ ላይ አድርገው ለእያንዳንዱ እንደሚያስፈልግ እያካፈሉ ነው የኖሩት። ሌላስ ምን እንደሚያደርጉት? በየቀኑ በአንድ ልብ ሆነው በመቅደስ ቸርች ውስጥ ቢሆን ወይም በቤታቸው ቢሆን እንጀራ አብረው እየቆረሱ በደስታ በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርን እያመሰገኑ ወርሺፕ አቲቲዩድ ነው ያላቸው። በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። በሐዋርያት ትምህርት፣ በህብረት እንጀራ በመቁረስ በጸሎት እየተጉ እንደዚህ ነበር የኖሩት። የእግዚአብሔርን ደስታ የተለማመዱት በህብረት ነው። ድኛለሁ ብለው ውጪ ለብቻቸው አልተቀመጡ። ድነው አንድ ላይ ተከማችተው አንድ ላይ ተሰባስበው አብረው እየበሉ አብረው እየጠጡ እየዘመሩ እየጸለዩ አገልግሎት እየተካፈሉ በደስታ በጥሩ ልብ እየተመገቡ ኖሩ ብሎ ነው የሚናገረው። ወገኖች ሆይ የተሰጠን ህብረት ከጌታ ጋር ወደ ላይ ያለው እንደገና ወደ ጎን እርስ በርስ እግዚአብሔር የሰራልን ህብረት ለደስታ ነው። ህብረቱ ለደስታ ነው የተሰራልን። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 3 እስከ 4 ድረስ እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን ካለ በኋላ ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም፣ ደስታችሁ ሙሉ እንዲሆን፣ ደስታችሁ ተግባራዊ እንዲሆንላችሁ ይህንን እንጽፍላችኋለን። ህብረቱ የተሰራው ለደስታችን ነው። ይህ ህብረት የተሰራልን ሰማያዊውን በረከት እንድንካፈልበት ነው። ሰማያዊውን ተልእኮ፣ የወንጌልን ተልእኮ በሽርክና አብረን እንድንፈጽመው ነው። ህብረቱ የተሰራልን በመንፈስ አንድነት እርስ በርስ በመዋደድ በመያያዝ ፍቅርን እንድናሳይበት ነው። ህብረቱ የተሰራው ለደስታ ነው። የሆነ የአምልኮ የሃይማኖት ስርዓት ፈጽመን የምንወጣበት ሳይሆን ይህ ህብረት የተሰራው እርስ በርስ ተነካክተን በአንዱ ጸጋ ሌላው ተጠቅሞ ለደስታችን የተሰራ ነገር ነው። ከደስታችን ጋር ቀጥታ ግንኙነት አለው። ለዚህ ነው ሮሜ ምዕራፍ 12 ቁጥር 15 ላይ ጳውሎስ ሲናገር ደስ ከሚላቸው ጋር ጨርሱት፣ ደስ ከሚላቸው ጋር ደስ ይበላችሁ ብሎ የሚናገረው እንትኑ ደስታችንን ማባዣው አንዱ መንገድ እሱ ነው። በእውነት በጣም ለቃሉ ፌር መሆን ከፈለግን እኔ ጋር ምንም ደስ የሚል ነገር አጣው ካልኩኝ ደስ ያለውን ሰው ፈልጌ በሱ ደስታ መደሰት ነው። ደግሞ እንደዚህ ደግሞ አይጠፋም። ወይም ደግሞ ሌላው እኔ ጋር በሆነው ነገር የሚደሰት ከሆነ ደስታ ብዙ አለ ማለት ነው። ህብረታችን የተሰራው ለደስታ ነው። ሰይጣን ይሄንን ስለሚያውቅ እግዚአብሔር ይገስጸው። በዚህ በኮቪድ ጊዜ አንዱ የተኮሰው የወረወረብን ቦምብ ይችን ነገር የምትነካ ነገር ነች። እንዳትገናኙ ካልሽ በስልክ ልዝጋው እስክንባባል ድረስ ነው ያደረገን ነገሩ። ፍርሃት ለቁ። ምንም ምክንያቱም አብረን ስንሆን ህብረት ስናደርግ we have to fight back። በስልክ ተገናኝተንም ቢሆን በቪዲዮ ቨርቹዋልም ተገናኝተን በሆነ መንገድ ክርስቲያናዊ ህብረታችንን አጥብቀን መያዝ ይኖርብናል። ምን ተባለ? ምን አለ? ምን ላድርግ? እንዴት ልተባበር ብለን በእያንዳንዱ ነገር አብረን ህብረታችንን በሆነው መንገድ መጠባበቅ ካልቻል አይ በቃ ፌስ ማስክ አድርጋ መገናኘት የምትችል ከሆነ ለምን እኔ 10 ፌስ ማስክ አላረግም? እደግመዋለሁ። ከጌታ ደስታ ጋር ሲወዳደር 10 ፌስ ማስክ አድርጌ መቅረብ ይሻለኛል። ይሄንን ከሚያሳጣኝ ፌስ ማስኩን አድርጌ እቀርባለሁ። እንዴ አረ
አንዳንዱ ምግብ እኮ እንዳለ አልበላ ስለሚልህ በማጥለያ አጥለለህ ማትፈልገውን አጣርተህ ከዛ በኋላ ይቀርውን ትበላለህ እንደሱ ማለት ነው በቃ ለጊዜው ፌስ ማስክ ከሆነ መዳንቱ ፌስ ማስክ አርገን ዲስታንሳችንን ተጠብቀን ምናደርገው ነገር እናደርጋለን ከጥንቃቄ ጋር የሚደረገው ተደረጉ የእግዚአብሔርን ደስታ እናደርጋለን ሰይጣን ይሄንን ነገር ተጠቅሞበት ብዙ ሰዎች ደስታቸው እንዲዘረፍ አድርጎ ዲፕሬሽን ውስጥ እንዲገቡ አድርገው በተዘጋ ቤት ውስጥ አስቀምጧቸው እኔን ማንንም አይፈልገኝም እኔን ማንንም አያስበኝም ወደሚለው ሀዘን ውስጥ እንዲወድቁ አድርጓቸዋል ህብረታችን የተፈጠረው ለደስታ ነው ህብረትን ፈልጉት ደስታን ታገኙታላችሁ እሺ ትንሽ ፈጠን ልበል የመጨረሻው ቁጥር 5 በጌታ ቤት አገልግሎት በጌታ ቤት አገልግሎት ማለት ይሄ ህብረት ውስጥ በእግዚአብሔር ቤት ህብረት ውስጥ ብለናል ቀድም ግን በዚህ አገልግሎት ውስጥ በዚህ ህብረት ውስጥ አገልግሎትን ጨምሩበት ደስታችሁ ብዙ ነው የሚሆነው በመስጠት ማገልገል ይሆናል በጉልበት ስራ ማገልገል ይሆናል በወንጌል ስራ ይሆናል ያንን እንቅስቃሴ ስራ ኃላፊነት ድርሻ ስትጨምሩበት ግን በጣም ትልቅ ደስታ አለው አሁን ዮሐንስ ሐዋርያ ሥራ ምዕራፍ 20 ቁጥር 35 ላይ ሐዋርያ ጳውሎስ ለኤፌሶን ቤተክርስቲያን ሽማግሌዎች በተናገረበት ንግግር ላይ እንደዚህ ነው ያላቸው እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከመቀበል ይልቅ የሚሰጥ ብዙ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ ይላል ለሽማግሌዎቹ ነው የሚነግራቸው እኔ ለእናንተ የሚገባውን ሁሉ አድርጌያለሁ ብሎ እየተሰናበታቸው ነው ያለው እና በስንብቱ ንግግር ውስጥ የሚላቸው ምንድነው እናንተ እየሰራችሁ ድውዮችን እየረዳችሁ እየሰጣችሁ ያካፈላችሁ መኖር እንደሚገባችሁ ይሄንን በሁሉ ነገር አሳይቻችኋለሁ ምክንያቱም ጌታ ራሱ ኢየሱስ ክርስቶስ ከመቀበል ይልቅ የሚሰጥ ደስተኛ ነው የሚሰጥ ብዙ ነው የሚሰጥ የተባረከ ነው እንዳለ አሳይኋችሁ ብሎ ይናገራል ወገኖች ሆይ ስናገለግል ተቀምጦ አገልግሎት ከመቀበለው ይልቅ ደስተኞች እንሆናለን ጌታ የመረጠው ቦታ እሱን ስለሆነ ሊያገለግሉት ሳይሆን ሊያገለግል መጣ ብሎ ስለራሱ ህይወት እንደሰጠ እኛም ልንከተለው የሚገባ መመሪያ የሚሆነው የእግዚአብሔርን ደስታ ለማግኘት ሌሎችን ሰዎች በሚጠቅም ተግባር ላይ መሰማራት ይኖርብናል በገንዘብ ይሆናል በጉልበት ስራ ይሆናል በወንጌል ስራ ይሆናል ባለን ጸጋ እግዚአብሔር በሰጠን ጸጋ በማገልገል ሌላውን በማነጽ ነገር ውስጥ ስንሰማራ ደስታችን ብዙ ይሆናል የሚሰጥ የበለጠ ደስተኛ እንደሆነ ጌታ ተናግሯልና ዕብራውያን ምዕራፍ 10 ቁጥር 34 ላይ እንደዚህ የሚል ቃል ታገኛላችሁ ሐዋርያ ጳውሎስ በእስራቱ በመከራው ጊዜ ስለረዱት ሰዎች ነው የሚናገረው ዕብራውያን ምዕራፍ 10 ቁጥር 34 የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ ብድራት እንዳላችሁ አውቃችሁ በእስራቴ ራራችሁልኝ የገንዘባችሁን ንጥቂያ በደስታ ተቀበላችሁ ይላል ማለት ደጋግሞ ረድተውታል ማለት ነው ከሌላቸው ነገር ላይ ከደህነታቸው ላይ ወስዶባቸዋል ማለት ነው የገንዘባችሁን ንጥቂያ በደስታ ነው የወሰዳችሁት ብሎ ይናገራል አው ወገኖች ሆይ ስናገለግል ገንዘብ ይሁን ጉልበት ይሁን ጊዜ ይሁን ሰጥተን እንደዚህ እንደ ንጥቂያ እንኳን እስኪሆን ድረስ አድርገን በደስታ እንድናረገው ጌታ ይፈልጋል ደስታ አለው ውስጡ ደስታ አለው እግዚአብሔር ስጡኝ ብሏል የእስራኤል ልጆች አቅርቡ በፊቴ ብሏቸዋል ግን ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 9 ላይ ሲናገር ስጡ ይላቸዋል ለቆሮንቶስ ቤተክርስቲያን ስትሰጡ ግን በምን ስጡ ነው የሚለው በደስታ ስጡ ምክንያቱም እግዚአብሔር በደስታ የሚሰጠውን ይወዳልና ይወዳል እንጂ በሐዘን አይደለም በግድ አይደለም ብሎ ይናገራል ውስጡ ደስታ አለው ሰው በደስታ እንዲሰጠው ይፈልጋል እና ውስጡ ደስታ ስላለው ሰዎች መጥተው የሚያደርጉትን አገልግሎት በደስታ እንዲያደርጉት እግዚአብሔር ይፈልጋል በደስታ ሲያደርጉት ደግሞ ደስታ ይጨመርላቸዋል ይሄ የእግዚአብሔር ፕሪንሲፕል ስለሆነ ማጠቃለያ እንዲሆን ነህሚያ ምዕራፍ 12 እንድናነብ ጠይቃቸዋለሁ ነህሚያ ምዕራፍ 12 አንድ ላይ ሁላችን መጽሐፍ ቅዱሳችንን ከፍተን እሱን እናነባለን ነህሚያ ምዕራፍ 12 ከቁጥር 31 ጀምሮ ባነበው ደስ ይለኛል ምዕራፍ 12 ከቁጥር 31 ጀምሮ የመዝጊያ ጥቅስ ነው የሚሆነው እሱን አነባለሁ እንደዚህ ይላል
የይሁዳንም አለቆች ወደ ቅጥሩ ላይ አወጣዋቸው ይላል። አሁን ቅጥሩ ተሰርቷል። ወደ ቅጥሩ ላይ አወጣዋቸውልና አመስጋኞችንም ኳየሮችን የመዘመራንን ቡድን ማለት ነው በሁለት ታላቅ ተርታ አቆንቋቸው አንዱን በቀኝ ሌላውን በግራ በቅጥሩ ላይ አቆማቸው። አንዱም ወደ ቀኝ በቅጥሩ ላይ ወደ ጉድፍ መጣያው በር ሄደ። ከነርሱም በኋላ ሆሻያ፣ የይሁዳ ማለቆች እኩሌታ፣ አዛሪያስ፣ እዝራ፣ ሜሱላም፣ ይሁዳ፣ ቢንያም፣ ሸማያ፣ ኤርሚያስም መለከትም ይዘው ከካህናቱ ልጆች አያሌዎች የአሳፍ ልጅ የዘኩር ልጅ የሚካያ ልጅ የመታያንያ ልጅ የሸማያ ልጅ የዩናታን ልጅ ዘካርያስ ወንድሞቹም ሸማያ፣ እዝራኤል፣ ሚላላይ፣ ጊላላይ፣ ማአይ፣ ናትናኤል፣ ይሁዳ፣ አናኒ የእግዚአብሔርን ሰው የዳዊትን የዜማ ዕቃ ይዘው ሄዱ። ጸሐፊውንም እዝራ በፊታቸው ነበረ። በምንጭ በር ማቅንተው ሄዱ። በዳዊት ከተማ ደረጃ በቅጥሩም መውጫ ከዳዊት ቤት በላይ እስከ ውሃው በር ድረስ በምስራቅ በኩል ሄዱ። ማለት ኳየሮቹ መንገድ ላይ ወጥተው ማለት ነው። እሺ መንገድ ላይ ወጥተው ነው። ሁለተኛው ኳየር ሁለተኛውም ያመስጋኞች ተርታ ወደ ግራ ሄደ። እኔና የህዝቡ እኩሌታ በስተኋላቸው ነበር። በቅጥሩም ላይ በእቶኑ ግንብ በላይ እስከ ሰፊው ቅጥር ድረስ ከኤፍሬምን በር በላይ በአሮጌው በርና በአሳ በር በሃናኤልም በር በሃሜኤ ግንብ እስከ በጎች በር ድረስ ሄዱ። በዘበኞችም በር አጠገብ ቆሙ። እንዲሁም ሁለቱ የአመስጋኞች ተርታዎች ሌላ ሁለት ማለት ነው ሁለቱ ኳየር ደግሞ በእግዚአብሔር ቤት ቆሙ። ከእነርሱም ጋር እኔና የአለቆች እኩሌታ ካህናቱም ኤልያቄም፣ መእስያ፣ ሚንያሚን፣ ሚካያ፣ ኤልዩኤናይ፣ ዘካርያስ፣ ሃናንያ መለከት ይዘው መእስያ፣ ሸማያ፣ አልአዛር፣ ኦዚ፣ ይሆሃናን፣ መልክያ፣ ኤላም፣ ኤጽር ቆምን። መዘምራኑም በታላቅ ድምፅ ዘመሩ። አለቃቸውም ይዝረህያ ነበረ። ይህን 43ኛውን በደንብ ይዩት። እግዚአብሔርም በታላቅ ደስታ ደስ አሰኝቷቸዋልና በዚያን ቀን ትልቅ መሥዋዕት አቀረቡ። ደስም አላቸው። ሴቶቹ ልጆችም ደግሞም ደስ አላቸው። የእስራኤልም ደስታ ከሩቅ ተሰማ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ሲያመሰግኑ አራት ኳየሮች አሰማርተው አንዱን በግራ አጥር በኩል ሌላውን በቀኝ አጥር ላይ አሰማርተው ሁለቱን በእግዚአብሔር ቤት አሰማርተው እነዚህ በእግዚአብሔር ቤት ደስ አላቸው ነው የሚለው። በህብረት እያመለኩ ማዕድ እየቆረሱ ስጦታቸውን እያቀረቡ በእግዚአብሔር ደስ አላቸው። ለምን? እግዚአብሔር በታላቅ ደስታ ደስ አሰኝቷቸዋልና ስለሚል። እንዴት ነው ደስ ያላቸው? እነዚህ አሁን እንደዚህ የተነገረው ደስታቸው እንዴት እንደተነሳ ታስታውሳላችሁ? ምዕራፍ 8 ላይ ያነበብነው ቃሉን ሰምተው እዝራን አምጣና አንብብልን ብለው የሰሙትን ቃል ልብ ብለው የሰሙትን ቃል ታዘው ዝም በሉ ለእግዚአብሔር የተቀደሰ ቀን ነው የእግዚአብሔር ደስታ ኃይላችን ነው ሂዱና ብሉ ጠጡ ለሌላቸው ደግሞ አካፍሉ ተብለው በልተው ጠጥተው እርስ በርሳቸው ህብረት አድርገው ለጎደላቸው አሟልተው አካፍለው ደስ የሚሰኙበትን አክሽን ወስደው ነው እርምጃ ተራምደው ነው። ወንድሞች እናቶች፣ እግዚአብሔር ደስተኛ አምላክ ነው። እግዚአብሔር ደስተኛ አምላክ ነው። የእውነተኛ ደስታ ምንጭ ደግሞ እርሱ ራሱ ነው፣ ሌላ ከቶ አይደለም። ይህ ደስታ ደግሞ ለህዝቡ ለእግዚአብሔር ህዝብ ኃይላቸው ነው፣ ብርታታቸው ነው። ይህም የሚሆነው እግዚአብሔርንና ስራውን በማሰብ በማሰላሰል ነው፣ እግዚአብሔርን በማወቅ ነው፣ መንገዱን በማወቅ ነው። የእግዚአብሔር ደስታ ኃይላችን የሚሆነው ታዲያ ይሄ የእግዚአብሔር ደስታ ከሰው ሩቅ አይደለም። የሆነ ቤተ መንግስት ግቢ ውስጥ እንዳለ ደስታና እዚህ ላለው ምስኪን ድሃ ሩቅ እንደሆነው አድርጋችሁ እንዳታስቡት። የእግዚአብሔር ደስታ ከሰው ሩቅ አይደለም፣ ቅርብ ነው። ገንዘብ ማድረግ ቢፈልግ ማንም ሰው፣ የእርሱ እንዲሆን ቢፈልግ ማንም ሰው፣ ከዚህ ድርሻ ተካፋይ ቢሆን ማንም ሰው ቢሻ በግልጽ ተቀምጦልናል። ጌታ ኢየሱስ ክርስቶስን ተቀብሎ አዳኝ ጌታ አድርጎ ከጌታ ጋር ተጣብቆ በጌታ መኖር ይጠይቃል። በጌታ መሆን በወይን ግንዱ ላይ መጣበቅ ይጠይቃል።
መለመን ይጠይቃል መጸለይ ይጠይቃል እግዚአብሔርን ደስታ ለመለማመድ ጸሎት የህይወታችን መልክ መሆን አለበት እየጸለይን እየጠየቅን سنቀበል ደስ ይያለን እንድንኖር እግዚአብሔር ይፈልጋል ደስታችን ከእግዚአብሔር ቃል ጋር በጣም የታያዘ ነገር ነው የመጽሐፉ ሰዎች ይባሉ ነበር የድሮ አማኞች ዘንድሮም እኛን የመጽሐፉ ሰዎች አድርገን ይሄ ካለ ምንም ማንፈራ ከማድረግ ወደ ኋላ ማንመለስ ይሄ ደግሞ አይሆንም ካለ እኛም አንድ ጣታችንን ማናንቀሳቀስ የጌታ ቃል ሰዎች አድርገን በእግዚአብሔር ቃል ደስ ይበለን በእግዚአብሔር ቤት ህብረት ደስ ይበለን የእግዚአብሔር ደስታ መንካፈልበት የህብረት ነው ህብረቱን እንደ ሰፈር ኳስ ጫዋታ ቡድን በፈለግን ጊዜ ምናቋቁሞ በፈለግን ጊዜ ምንበትነው አይደለም በልጁ በኢየሱስ ክርስቶስ ሞትና ትንሳኤ እግዚአብሔር የመሰረተው የሰጠን አንድነት ስለሆነ ጠብቁት ነው የተባለው በሰላም ማሰሪያ ጠብቁት ነው በዚህ ሰላም ማሰሪያ ውስጥ የሚጠበቀው ይሄ የእግዚአብሔር ህብረት ለደስታችን የተሰጠን ለደስታችን ጥቂት ነገር ደስ ቢለን ብዙ እንድናረገው በጣም የሚከብድብን ነገር ከመጣ ደግሞ ሸክማችንን አከፋፍለን ሀዘናችንን አከፋፍለን ለኛ እንዲቀልልን እግዚአብሔር ቤት ህብረት በእግዚአብሔር ቤት አገልግሎት እንድንደሰት እግዚአብሔር ይፈልጋል አንዱ ቢዘምር ሌላው ቢሰብክ አንዱ ገንዘቡን ቢያቀርብ ሌላው ቤቱን ቢያጸዳ አንዱ ቢጎበኝ አንዱ ቢጸልይ አንዱ ልጆች ቢያስተምር አንዱ መጽሐፍ ቅዱስ ቢያስጠና ሁሉም የሚያደርገው ነገር ሁሉ ተደርጎ በእግዚአብሔር አገልግሎት በእግዚአብሔር ቤት ውስጥ ባለ አገልግሎት ደስ እንዲለን ይሄ እግዚአብሔር ፈቃድ ነው መደሰት የምትፈልጉ ሲጃችሁ ነው እኔ በጣም መደሰት ፈልጋለሁ ምትሉ እንዲህ አይነት ደስታ የማይወሰድ ደስታ ከእግዚአብሔር የሆነ ደስታ የማይነጠቅ ደስታ ዓለም ከምትሰጠው የተለየ ደስታ የእግዚአብሔርን ደስታ የሰማይ ቤቱን ደስታ መደሰት ፈልጋለሁ ምትሉ እግዚአብሔር ይባርካችሁ